የትግራይ መንግስት 126ኛው ዓመት የአድዋ ድል በዓል አስመልክቶ ባወጣው መግለጫ በአጼ ምኒልክ የሚመራ የሸዋ መኳንንት ስፋፊው ሊቃን የጦር መሳሪያ ለማግኘትና ስልጣናቸውን ለማደላደል ከጣሊያን ጋር በድብቅ በመመሳጠር በአገር ሉዓላዊነት ላይ ቁማር ተጫውተዋል። ተስፋፊው የአማራ ሊቃን ከ126 ዓመታት በኋላ አጼ ምኒልክ በወቅት የነበሩትን የትግራይ መሳፍንት ለመውጋት ከኢጣሊያ ጋር በሚስጥር የፈጸሙት ድርድር አሁንም ታሪክ ራሱን ይደግማል እንደሚባለው የኤርትራ፣ የሶማሊያ፣ ኢራን፣ አረብ ኤምሬት፣ ቱርክ፣ ቻይናና ሌሎች ኃይሎችን በመጋበዝ በትግራይ ህዝብ ላይ ጀኖሳይድ፣ በአገር ሉዓላዊነት ደግሞ ክህደት ፈጽመዋል ብለዋል። በመግለጫው የሀገር ሉዓላዊነት ለባዕድ ኃይል አሳልፎ የሰጠ ኃይል አሁን በአድዋ ድል ላይ ለመኩራራት የሚያስችል የፖለቲካ ብቃትና ሞራል ስብዕና እንደሌለው ተመላክተዋል። ፋሺስት አብይ አምባገነን ኢሳያስ በመጋበዝ በትግራይ ህዝብ ላይ የፈጸመው ጀኖሳይድ ከማፈር ይልቅ በህዝብ ላይ ወንጀል፣ በሀገር ሉዓላዊነት ደግሞ የፈጸሙትን ክህደት እንደ ጀብድ ሲመጻደቅበት ተደምጧል። ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል። የፋሽስት አብይ የማህበራዊ ጉዳይ አማካሪ ዳንኤል ክብረት የአምባገነኑ ኢሳያስ ወታደሮች የሀገር ሉዓላዊነት ደፍረው በትግራይ ያካሄዱት ወረራን ከመቃወም ይልቅ የኤርትራ ወታደሮች ለራሱ ደህንነት ሲል ነው የገባው በማለት የሀገር ክደት ፈጽመዋል። እኛን ለማገዝ አይደለም የገባው፣ ራሱን ለመከላከል ነው የገባው። እስከ አድዋ ድረስ፣ እስከ አክሱም ድረስ። አዎ እንዴ! የተስፋፊው የአማራ ኃይል ልዩ ኃይል ኃላፊ የነበሩት ብርጋዴር ጀነራል ተፈራ ማሞ ከአንድ የጦር አመራር ጋር በስልክ ያደረጉት ንግግር ዋና ግንኙነታቸው ከወራሪው አምባገነኑ ኢሳያስ እንደሚሆን አብራርተዋል። የትግራይ መሬት በወረራ ለመያዝ እስከ 40,000 ያህሉ ታጣቂዎች ምልመላ ለማድረግ ዝግጅት ላይ መሆናቸውም ተፈራማሙ በስልክ ያደረጉት ንግግር ያመለክታል። እኮ አሁን እኮ ተመልከት፣ ዝም ብለህ በሺ የሚቆጠር ቢሆንስ እስከ 30-40,000 የሚሆን ማዘጋጀት ያስፈልጋል። ይሄን ከአሁኑ ጀምሮ ተዘጋጅተ መቆየት ነው። እነሱ ስለተዘጋጁ ነው እዚህ የደረሱ። አፍሪካዊ ጀነራል አሉላ አባነጋ ከኢጣሊያ፣ ከቱርክ መሀዲስት ወራሪዎች ጋር አንገት ለአንገት በመተናነቅ ጠላትን በመደምሰስ የአገር አለኝታና መከታ መሆናቸውን በተግባር ሲያረጋግጡ፣ የፋሽስቱ ጀነራሎች ደግሞ የአምባገነኑ ኢሳያስ የጦር ጀነራሎችን በማጀብ የትግራይ ህዝብን ሲጨፈጭፉና አገርን ሲያስወርሩ ተባባሪና መንገድ መሪ በመሆን የሀገር ክህደት ሲፈጽሙ የሚያሳይ ቪዲዮ ምስል በቅርቡ መውጣቱን ይታወቃል። በምስሉ ኤርትራዊ ጀነራል ሐድሽ ኤፍረም የጦር ሜዳ መነጽር ይዘው በትግራይ የተካሄደውን ጦርነት ከፋሽስቱ የጦር መሪዎች ጋር በመሆን ይመሩት እንደነበር ያሳያል። የቪዲዮ ምስሉ ከመቀለ ሀገረ ሰላም አብይ አዲ በሚወስድ መንገድና አካባቢ የሚያሳይ መሆኑን ታውቋል። አየር መቃወሚያ ብቻ የመን ነው እንጂ ካለ ኖ ፈንጂማ የለም። አዲሱ ትውልድ የትግራይ ሰራዊት በወራሪዎችና ተስፋፊዎች ላይ የፈጸመው ተከታታይ የማጥቃት ዘመቻ የራሱን ታሪክ በአጥንትና በደሙ በመጻፍ የአድዋ ታሪክ ባለቤትነቱን በመስዋዕትነቱ አረጋግጧል። የትግራይ ሰራዊት በዘመቻ ስዩም መስፍን፣ በዘመቻ ጀነራል አሉ አባነጋ፣ ቀጥሎ ደግሞ በዘመቻ እናቶች ፀሐይ ንጋት ባካሄደው ተከታታይ የማጥቃት ዘመቻዎች አማራና አፋር ክልሎችን ድረስ በመዝለቅ ትግራይ የወራሪዎችና ተስፋፊዎች መቃብር መሆኗን በተግባር አሳይቷቸዋል ብለዋል። በመሆኑም የትግራይ ህዝብ የነብር ጭራ መንካት ውጤቱ ምን እንደሚሆን በተግባር ያስመሰከረና ጀግና የትግራይ ሰራዊት ጀግንነት የአድዋ ድል ከፍ በማድረግ በወራሪዎች ላይ የራሱን ታሪክ በደሙና በአጥንቱ ያስመዘገበ ትውልድ መሆኑን ገልጸዋል።